ሰላም እንዴናችሁ ውድ የአቢሲኒያ ቴክ ቤተሰቦቻችን ተመልሼ መጥቻለሁ። ዛሬ የማይክሮሶፍት ወርድ የጀመርነውን ቪዲዮ አራተኛ ፓርት ይዤ መጥቻለሁ። የቀደሙትን ያላያችሁ እዚህ ካርዱ ጋር ሊንክ ከላይ አታች አደርግላችኋለሁ ወይም ደግሞ መጨረሻ ላይ ስክሪኑ ጋር እንዲመጣ አደርጋለሁ ማለት ነው። በተረፈ ሶስቱን ሲሪየስ ያያችሁ ሶስቱን ተከታታይ ቪዲዮ ያያችሁ ዛሬ አራተኛው ጋር መጣን። ዛሬ ስለ ኢንሰርት እናወራለን። ኢንሰርት ጋር ምን ማድረግ እንችላለን የሚለውን ኢንሰርት ራሱ ቃሉ አንድ ነገር ማስገባት ማለት ነውና ካለን ፋይላችን ላይ ሼፖችን ፒክቸሮችን ማለት ሰንጠረዦችን ማስገባት እንችላለን። ስዕሎችን፣ ፎቶዎችን፣ የተለያዩ ግራፎችን ማስገባት እንችላለን። ያው እነሱን እናያለን። ቀጥታ ወደ ቪዲዮ እንቀጥል። የባለፈው ኤግዛምፕላችን የነበረው ማይ ካት ላቭስ ሚልክ የሚል ነበረ ቴክስታችን። በዚህ ቴክስት ጋር ነው እንግዲህ ምን ሞክረው እዚህ ጋር መጀመሪያ ኢንሰርት ጋር የምናገኘው ከቨር ፔጅ የሚል ነው። ከቨር ፔጅ የምንለው ለማንኛውም ለጻፍነው ጽሁፍ የፊት ለፊት ገጹን ወይም ደግሞ ከቨሩን መስራት ስለምንፈልግ የተለያየ ዲዛይን ይሰጠናል። እዚህ ጋር እንደምታዩት ይሄ አንዱ ነው። አመቱን እዚህ ጋር አስገቡ ይላል። አሁን 2021 ታይፕ ዘ ካምፓኒስ ነው የሚላል። ካምፓኒያችን የኛ አቢሲኒያ ቴክ ስለሆነ አቢሲኒያ ቴክ በተለይ መስፍን እንበለው። ኦኬ እንደዚህ አድርገን እኔ ማስገባው ፕሮጀክት ካለኝ ወይም ደግሞ አንድ ነገር እዚህ ጋር ዶክመንቴን ርዕስ ጽፋለሁ። እዚህ ጋር ማይክሮሶፍት ወርድ ያስተማርኩ ስለሆነ ማይክሮሶፍት ወርድ ነው ርዕሴ። በዚህ ፔጅ በውስጡ ኤኒ ፕሮጀክት ካለኝ ይሄን እንደ ከቨር ፔጅ ተጠቅሜ ማስገባት እችላለሁ። በሌላ መልኩ ለምሳሌ ይሄ እዚህ ጋርም እንደምታዩት በራሱ በጻፍኩለት አሪፍ ከቨር ፔጅ እንድሰራ ያግዘኛል። ሌላ በዚህ መልክ ብዙ አማራጮች አሉን። አንዳንዶቹንም ደግሞ ከኢንተርኔት ጋር ዳውንሎድ ማድረግ ትችላላችሁ። እኔ አሁን የማሳያችሁ ቤዚኮቹን ስለሆነ እዛው ላይ ያሉትን ነው ያሳየው ያለውት። then blank ፔጅ መጨመር ከፈለግን አንድ ዶክመንት እየጻፍን ተከታታይ ዶክመንት መሀል ላይ አዲስ ፔጅ ማስገባት ከፈለግን ንጹህ ፔጅ እና ማስገባት እንችላለን ማለት ነው እዚህ በብላንክ ፔጅ። ፕላስ ፔጅ ብሬክ ደግሞ አንዱን እንደዚህ ብላንክ የሆነውን አንዱን ሙሉ ገጽ ለሁለት መቁረጥ ከፈለግን በዚህ መልክ ይሄኛውን ሰሌክት እናደርጋለን ማለት ነው። ሌላው እዚህ ጋር ቴብል በጣም ጠቃሚ ነገር ነው። ማንኛውም ፊልድ ላይ ያለ ሰው ስታቲስቲክሶችን ሊያስገባ ከፈለገ ወይም ደግሞ የቁጥር ዳታዎች ኢቭን የስም ዳታዎችን ሊያስገባ ከፈለገ እነዚህ መጠቀም ይችላል ማለት ነው። በዋነኝነት ለእንደዚህ ለስፕሬድሺት ወይም ደግሞ ለሰንጠረጆች ተመራጭ ሆኖ ኤክሴል ነው። እንትን ለማስገባት ውጤት ለመስራት ለግሬድ ለመሳሰሉት ቁጥር ነክ ለሆኑ ነገሮች ግን ሲምፕል የሆኑ ቴብል ላይ መግባት የሚችሉ ነገሮችን በወርድም መስራት እንችላለን ማለት ነው። ከላይ ልክ እንዳስገባውኝ ሰንጠረዥን እንደዚህ መጡልኝ። በተለያየ ከለር አማራጭ አለኝ። በተለይም ደግሞ ከለር ፕሪንት የምናረግ ከሆነ እነዚህ መጠቀም ለአውትፑታችን ወይም ደግሞ በኋላ ፕሪንት ተደርጎ ለሚወጣው ወረቀት ሞር ውበት ይሰጠዋል ማለት ነው። በተለያየ ከለር ማድረግ እንችላለን በዚህ መልክ። እናንተ ያው የሚስማማችሁን ትመርጣላችሁ። እመለሳለሁ። ቴብል እንደዚህ ካስገባን በኋላ ቀጣዩ ፒክቸር ነው። ፒክቸር ደግሞ ማንኛውም ስዕሎች ወይም ደግሞ ፎቶዎች ከዴስክቶፓችን ማስገባት ከፈለግን ማለት ነው መርጠን እናስገባለን። ለምሳሌ ሴቭድ ፒክቸር የለኝም ካሜራ ሮልም፣ ስለዚህ የት ጋር ላስገባ? ለምሳሌ ይሄንን ፒክቸር አስገባው። ከርዕሴ ጋር የሚገናኝ ከሆነ ለርዕሴ በደንብ ማብራራትም እችላለሁ። ጥሩ ገለጻ ይኖረኛል ማለት ነው ስዕሎችን እና ሰንጠረዦችን ባስገባው ቁጥር ለሪሰርችም። በመቀጠል ሌላው ኢንሰርት ጋር የምናገኘው ፊቸር ከቴብሎቹ ስንወጣ ክሊፕ አርትስ ነው። ክሊፕ አርትስ ውስጥ ያሉት ፎቶዎች ሳይሆኑ አኒሜሽኖች ናቸው። የተለያዩ አኒሜሽኖችን ስዕሎችን ታገኛላችሁ። እነሱንም ያው እንትኑ ጋር ሰርች በማድረግ ነው። ሰርች ባር አለው እዚህ ጋር። ለምሳሌ እኔ የበርዝዴይ ነገር ከፈለኩ
በርዝዴይ ሪሰርች አደርጋለሁ። እዚህ ጋር እንደምታዩት የኬክ ስዕል መጥቷል። ለምትፈልጉት ነገር ያው መርጣችሁ ማስገባት ትችላላችሁ። ልክ ይሄንን ስዕል ማስተካከል ከፈለኩኝ ቦርደር እንዲኖረው ከፈለኩኝ ከነዚህ ከላይ ከመጡልኝ አማራጮች ውበት ያለው ብዬ ማስበውን ወይም ደግሞ በደንብ ይገልጽልኛል ብዬ ማስበውን አስገባለሁ ማለት ነው። ይሄ እናንተ ምትሆኑ ሰብጀክቲቭ ነው። ከአንዱ አንዱ ይለያያል ምርጫችን። ደን ቀጥሎ ሼፖች ነው። በጣም ብዙ አይነት ሼፖች አሉ። እዚህ ጋር አማራጮቻችን መስመሮች ማስገባት ከፈለግን አሮ ወይም ደግሞ ይሄ ቀስቶችን ማስገባት ከፈለግን እንጠቀማቸዋለን ማለት ነው። ሼፕ ለምሳሌ ከፈለግ ኮከብ ከፈለኩኝ ስታር በተለያየ ከለር መርጬ እነዚህን አስተካክዬ ማስገባት እችላለሁ። ሌላው እዚህ ጋር እንደምታዩት ስማርት አርት የምንለው ደግሞ እንደ ቅድም እንዳልኩት በተለይ ሪሰርቾች ጋር ገለጻ ሲደረግ ወይም ደግሞ በሰንጠረዥ የሚቀመጡ ነገሮች ካሉ በተለያየ አንዳንዶቹን በዝርዝር መልክ ሌሎችን ደግሞ እንደዚህ በዳያግራም ማስቀመጥ እንችላለን። እንደምታዩት እዚህ ጋር ለምሳሌ ቴክስት አስገባለሁ። አቢሲኒያ ይሄኛውን ኮፒ አድርጌ ወይም ውስጥም ማስገባት እንችላለን። እዚሁ ጋር እንደምታዩት ገብቶልኛል አቢሲኒያ የሚለው ማለት ነው። በእንደዚህ አይነት መልክ አሁን ኦርጋናይዝድ የሆነ እንትን ስላልሆነ ጀስት አሰራሩን ነው ማሳያችሁ። በዚህ መልክ ማስገባት እንችላለን ማለት ነው። ደን ወደ ቻርት እንገባለን። ቻርት ደግሞ በሰንጠረዥ ያስቀመጥነው ነምበር ወይም ደግሞ ሌሎች በግራፍ የገለጽናቸው ነገሮች በቁጥር የገለጽናቸው ነገሮች በግራፍ በፓይ ቻርት ሊሆን ይችላል፣ በላይን ግራፍ ሊሆን ይችላል፣ ባር ግራፍ ኤኒ ግራፍ እዚህ ጋር የተመረጠ አለ። በሱ መርጠን እናስገባለን። አሁን የገባ ፋይል ስለሌለኝ ወደ ኤክሴል ወስዶ እዚህ ጋር ቁጥሮችን አስገቢ ነው የሚለኝ። ያው ቁጥሮችን ባስገባው ቁጥር እዚህ ጋር ቁጥር ባስገባው ቁጥር እዚህ ጋር አሬንጅ ይደረጋል ማለት ነው ግራፉ። እኛ ምንም ሳንለፋ ያው ዶክመንቱ የተከፈተበት ታብ ነው የሚረዳን ወይም ደግሞ ኦፊስ ነው የሚረዳን ወደ ቻርት ለመቀየር። እንቀጥላለን። ይሄኛው ስክሪንሻት ነው። ያው ስክሪንሻት ለማሳት ከፈለግን ማለት ነው ፔጃችንን። ሌሎቹ እዚህ ውስጥ ያሉት ያው ሄደር ፉተር የምንላቸው ፔጅ ባስገባን ቁጥር በተለይ ደግሞ ፉተር ፔጅ ነምበርን ለማስገባት አንድ ገጽ 1 2 1 ፔጅ 1 ፔጅ 2 የሚለውን ለማስገባት ይረዳናል። ፉተር እዚህ ጋር እንደምታዩት በመረጣችሁት ዲዛይን ነው። እኔ ይሄኛውን መረጥኩኝ። እንደምታዩት ፔጅ 3 ነው። እዚህ ጋር ዶክመንት ታይትልን ያስገባልኛል። አሁን ኢረር ነው እያለኝ ነው ላይክ ያስገባሁት ምንም ነገር ስለሌለ፣ ግን እናንተ ፋይላችሁን ስታስገቡ ራሱ በዚህ መልክ ያመጣላችኋል ማለት ነው። አሁን እንትን ብለን በሄድን ቁጥር ይሄ ፔጅ 3 የሚለው ደን ስንመለስ ሌላውን ፔጅ 2 አለኝ፣ ፔጅ 1 አለኝ። አያችሁ ላይክ ሙሉን 1 2 3 እያልኩ ነው ያልጽፍም። ራሱ ቀጥታ አንድ ፔጅ ሴሌክት ባደረኩት ሙሉ እስከ መጨረሻው እስከ ሪሰርች እስከሚያበቃው ወይም ደግሞ ዶክመንቴ እስከሚጨርስ ድረስ ራሱ ፔጅ እየሰጠልኝ ይሄዳል። ኔክስት ቀጥለን የምናየው ሄደር ነው። ሄደርም ያው ርዕስ መጻፍ ከፈለጋችሁ ከላይ የዶክመንቱ ታይትል እንዳይረሳ ብዙ ጊዜ ሄደር ላይ እናስቀምጣለን። እንደምትት ሄደር ማለት ከላይ ማለት ነው ከገጹ ላይ። ይሄኛውንም ጀስት አቢሲኒያ ታይፕ በሚለው በስማችን እንሄዳለን። እንደምታዩት ሁሉም ገጽ ጋር ያመጣልኛል። እስካሁን ድረስ የከፈትኳቸው ገጾች ጋር ከላይ ከታች ፔጅ አለኝ። ከላይ ደግሞ አቢሲኒያ ቴክ የሚለው እንደ ሪማይንደር ከላይ ይቀመጣል። በመቀጠል ቴክስት እነዚህ ላይክ ቤዚክ አይደሉም። ወርድ አርትን ደግሞ ከዚህ በፊት ሆም ላይ እንዳሳየዋችሁ አንድ ነገር ታይፕ አድርገን የሱን ላይክ አርቱን ወይም ደግሞ የሱን ዲዛይኑን ለመቀያየር ነው ብዙ ጊዜ የምንጠቀመው። ይሄኛውን ሰሌክት ካደረኩ በኋላ ወርድ አርት ላይ ገብቼ
በተለያየ ዲዛይን ማስቀመጥ ይችላል። ልክ እንደቀድሙ ከፈለኩኝ ቦርደር አድርግበታለሁ ላይ በፈለኩት መልኩ አሬንጅ ማድረግ ይችላል ማለት ነው። ኔክስት ሌሰናችን ጋር ፔጅ ሌአውትን በደንብ እናያለን። ሆፕፉሊ ኢንሰርትን በደንብ አንደርስታንድ አድርጋችኋል ብዬ ያስባለሁ። አንድ ደግሞ መስራት የሌለብን ነገር ሁላችሁም ይሄንን ቪዲዮ ስትከታተሉ አጠገብ ላጠገብ ማይክሮሶፍት ወርድ ከፍታችሁ ብትሞክሩት ሞር የተሻለ ነው። እየሰራችሁ የተሳሳታችሁ ቀስ ተብሎ የሚለመድ ነገር ነው። በዛ ላይ በትንሽ ጊዜ ልትለምዱት የምትችሉት ነገር ስለሆነ ምንም የሚከብድ ነገር የለውም። ያው ራሳችሁን አበርቱ ነው የሚለው። በሚቀጥለው ቪዲዮ እስከመመለስ ድረስ በዚህ ልሰናበት። ከዚህ በፊት ያሉትን ቪዲዮዎች ላላያችሁ አሁን ቦክስ ላይ አስቀምጥላችኋለሁ መጨረሻ ላይ። መልካም ሳምንት ይሆንላችሁ። በጣም አመሰግናለሁ።